በወልቃይት ጠገዴ ለሚካሄደው የምስጋናና ውቅና መርሃ ግብር ይመለከተኛል የሚል ሁሉ እንዲሳተፍ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ ጥሪ አቀረቡ። ዞኑ እንደ ሀገር በተከፈለው መስዋዕትነት ከጨቋኙ ትነግ ነጻ ከወጣ በኋላ ሰላማዊ መሆኑን ተናግረዋል። ለመቤት ሁነኛው ዘገባ የሸዋስ ከፌ። በትነግ ህገወጥ አገዛዝ ከፍተኛ በደል ሲደርስበት የነበረው የወልቃይት ጠገዴ ሰቲት ሁመራ ዞን ነጻ ከወጣ በኋላ የራሱን ጊዜያዊ አስተዳደር በመመስረት በመተዳደር ላይ ነው። ጊዜያዊ አስተዳደሩ ከህዝቡ ጋር በመተባበር በያዝነው ግንቦት ወር የወልቃይት ጠገዴ የምስጋናና የውቅና መርሃ ግብር አዘጋጅቷል። መርሃ ግብሩን አስመልክቶ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ጉዳዮች ኃላፊ ኮሎኔል ደመቀ ዘውዱ አካባቢው መላው የአማራ ህዝብ በከፈለው መስዋዕትነትና ተጋድሎ ነጻ በመውጣቱ ደስተኛ መሆናቸውን ተናግረዋል። መላ የአማራ ህዝብ ታግሎበታል፣ ሞቶበታል፣ ታስሮበታል፣ ተሳዶበታል ማለት ነው። ስለዚህ ይህንን አጥፊ ድርጅት የማይነካ የሚመስለው የነበረው ደግሞ በህዝብ ትብብር በመንግስትም በጸጥታ ኃይል ትግልም ያው አንድና መጨረሻ ወድቋል ማለት ነው። ስለዚህ አሁን ወደ አነስተኛ ጉሬላ ወርዷል ማለት ነው። ስለዚህ እሱ ሽፍቶች ናቸው ግንቦት ሰባት አርበኞች ምናምን እያለ ሲያሳደው ወደ ነበረ ስራሱ ቀይሮ ወደዚያ መግባቱ ያንን ተመልሰን ማየት በጣም ደስ ይላል። አትፍረድ ይፈረድ ባህል የሚባለው ያው እውነት ሆነ። የተገላቢጦሹ አይተናል። ይህ ለእግዚአብሔር ትልቅ ምስጋና ይገባዋል ማለት ነው። እና እንደ አማራ እንደ ወልቃይት ጠገዴ ተወላጅ ለዚያውም ደግሞ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባል ሆኜ እንደ ታጋይ መሆኔን እጅግ በጣም ደስ ይለኛል። የአካባቢው ማህበረሰብ የአማራ ማንነቱን ተነጥቆ ከፍተኛ በደል ሲደርስበት ቢቆይም አሁን በመመለሱ የዞኑ ሰላም አስተማማኝ መሆኑን ጠቅሰዋል። አሁንም ቢሆን መከላከያው፣ ልዩ ኃይሉ፣ የአማራ ምልሻው በጋራ ህዝቡም በጋራ ባደረጉት ትግል ነው ይህን ውጤት የመጣ። ስለዚህ አካባቢው ዞኑ አሁን እጅግ በጣም ሰላም የተሻለ ነገር ነው ያለው። ግጭትና ጦርነት ከተደረገባቸው አካባቢዎች ሲነጻጸር አሁን እጅግ ሰላማዊ የሆነ ዞን ወልቃይት ጠገዴ ነው። እስካሁን ምንም አይነት ግጭትም ያልተደረገበት ማለት ነው። ስለዚህ የጸጥታ ኃይሉ ጥንካሬ ያስተዳደሩም የህዝቡም ጥንካሬ ነው። ለዚህ ወደፊትም በዚህ መልኩ ይቀጥላል ብለን እናስባለን። አሁን ዞኑ ግን እጅግ በጣም ጥሩ ዞን ነው ማለት ነው። የወልቃይት ጠገዴና አካባቢው ማህበረሰብ የአማራ ማንነቱን ለማስመለስ በግንቦት ወር መስዋዕትነት የተከፈለበት በመሆኑ ጊዜው መመረጡን የጠቀሱት ኮሎኔል ደመቀ የመርሃ ግብሩን ዓላማ ያስረዳሉ። የመጀመሪያው የህዝቡን ባህል ወግ ማሳየት ነው። አመጋገቡም፣ አለባበሱም፣ ሁኔታውም ማሳየት እንፈልጋለን። ትልቅ ሀገር ትልቅ ህዝብ እንደሆነ ጭምርም እጅግ አጓጊ አካባቢ እንደሆነ እንዲያዩት ወደፊት በኢንቨስትመንት አማራጮችም ወደ አካባቢያችን መጥተው እንደ ኢትዮጵያውያንም እንዲኖሩ ለማስተዋወቅም ያህል ነው። ሌላው በእግረ መንገዱ ያው አሁን ያለው ዞኑ የበጀት እንደ ማንኛውም ኢትዮጵያውያን ዞኖች፣ ክልሎች አልተመደበለትም። በአማራ መንግስት ሌላ ተቋማት ነው ቆሞ ለዚህ ማህበረሰብ አስተዳደር እየደጎመ ነው ያለው። ምንም አይነት ሙሉ የሆነ ተቋማትን ስራ አልጀመሩ። ስለዚህ በአጋጣሚ ይህን ጉዳይ የህዝቡን ችግር እውነታውን ታይቶ መፍትሄም ጭምርም እንዲሰጥ መልእክት ጭምርን ለማስተላለፍ በመርሃ ግብሩ የወልቃይት ጠገዴ ሰቲት ሁመራን ከትህነግ የጭቆና አገዛዝ ነጻ ለማውጣት ከፍተኛ መስዋዕትነት የከፈሉ አካላት እውቅና እንደሚሰጣቸው ምክትል አስተዳዳሪው ገልጸዋል። በወልቃይት ጠገዴ ጉዳይ ይመለከተኛል የሚል ሁሉ በምስጋናና እውቅና መርሃ ግብሩ እንዲገኝም ጥሪ አቅርበዋል። ለዚህ ማህበረሰብ ነጻነትም ሰላምም የታገለ እንደ ተቋምም እንደ ግለሰቡም እናመሰግናለን ብለን እንደ ህዝብ ደስታችን ለመግለጽ ነው። በዚህ ጉዳይ ግለሰቦችም ድርጅቶችም ያልጠራ ናቸው ካሉ ያገባናል የሚሉ በተለይ የወልቃይት ጠገዴ ህዝብ የሆነ የጎንደር ህዝብ የሆነ እኛ አልጠራን፣ ለጎንደርም ህዝብም አንጠራም። ጉዳዩ የጎንደር ህዝብ ነው፣ የወልቃይት ጠገዴ ጉዳይ ነው። በራሱ ነው መምጣት ያለበት። እኛ አድቨርት እናደርጋለን። እለቱ ካወቀ ስለሚመለከተው በራሱ ነው መምጣት ያለበት። ስለዚህ ፕሮግራሙ ብቻ ማወቅ ነው የሚያስፈልገው። ካወቀ በራሱ ነው መድረስ ያለበት መዋል ያለበት ብለን እናስባለን።